ሀይ እንዴት ናችሁ? ዌልካም ቱ ማይ ቻናል። ኤርቤተር ነኝ። ባለፈው ኬሚስትሪ ከ12ኛ ክፍል ቴርሞዳይናሚክስ ላይ ስታንዳርድ ስቴት ላይ ነበረ ቆም ነው እና ስታንዳርድ ስቴት ማለት የአንድ ሰብስታንስ በጣም ስቴብል ሞስት ስቴብል ስቴት ነው እና ያም የሚሆነው አት ቴምፕሬቸር ኦፍ 25 ዲግሪ ሴልሺየስ እና አንድ አትሞስፌር ላይ ነው፣ አትሞስፌሪክ ፕሬሸሩ ማለት ነው። እና ሶስት አይነት የስታንዳርድ ስቴቶች ላይ ያሉ ሶስት አይነት ኢንታልፒዎች እናያለን በዚህ ቻፕተር ውስጥ። የመጀመሪያው ስታንዳርድ ኢንታልፒ ኦፍ ኮምበሽን ነው። ስታንዳርድ ኢንታልፒ ኦፍ ኮምበሽን ማለት አንድ ሞል ኦፍ ሰብስታንስ በኦክሲጅን ውስጥ በሚቀጠልበት ጊዜ እሱን አካምፓኒ የሚያደርገው ቼንጂን ኢንታልፒ ነው። ስለዚህ ይሄ ስታንዳርድ ኢንታልፒ ኦፍ ኮምበሽን ስታንዳርድ ኢንታልፒ ኦፍ ኮምበሽን ለመሆን የሚያስፈልጉት ዋና ዋና ነገሮች አሉ። የመጀመሪያው ቴምፕሬቸሩን ከላይ እንደገለጽ ነው ስታንዳርድ ስቴት ኢን ጀነራል ለመሆን 25 ዲግሪ ሴልሺየስ እና አንድ አትሞስፌር ላይ መሆን አለበት። ሌላው ደግሞ የሚቃጠለው ወይም ደግሞ ኮምበስትድ የሚሆነው ነገር አንድ ሞል መሆን አለበት። አንድ ሞል ነው የሰብስታንሱ አንድ ሞል ሲቃጠል ነው ስታንዳርድ ኢንታልፒ ኦፍ ኮምበሽን የምንለው ማለት ነው። እና ብዙዎቹ ኬሚካል ሪያክሽኖች ሂት ፕሮዲውስ የሚያደርጉት ኬሚካል ሪያክሽኖች ኮምበሽን ሪያክሽኖች ይባላሉ። ለምሳሌ ለእኛ ቅርብ የሆነው የምንበላው ምግብ በሰውነታችን ውስጥ የሚቃጠለው በሰውነታችን ውስጥ በመቃጠል ነው ኢነርጂ የሚሰጠን እና ኮምበሽን ሪያክሽን ኢምፖርታንት ነው ኢን ላይፍ ራሱ ማለት ነው። ሌላኛው ደግሞ ስታንዳርድ ኢንታልፒ ኦፍ ፎርሜሽን ነው። ስታንዳርድ ኢንታልፒ ኦፍ ፎርሜሽን ማለት የሆነ ቼንጅ ኢንታልፒ አለ። ያም የሚሆነው አንድ ሞል ኦፍ ሰብስታንስ ከኤሌመንቶቹ ኢን ስታንዳርድ ስቴት ፎርም ሲደረግ ነው እና አንድ ሞል ኦፍ ሰብስታንስ ከኤሌመንቶቹ ከሚሰራበት ኤሌመንቶች ኢን ስታንዳርድ ስቴት ፎርም በሚደረግበት ጊዜ ያለው ኢንታልፒ ነው እና ይህ ስታንዳርድ ኢንታልፒ ኦፍ ፎርሜሽን የሚባለው ማሟላት ያለበት ስታንዳርድ ኢንታልፒ ኦፍ ፎርሜሽን እንዲሆን ያ ፎርሜሽን ሁለት ነገሮች ማሟላት አለበት። አንደኛ ፎርም መደረግ ያለበት የግድ አንድ ሞል ነው። አንድ ሞል ኦፍ ሰብስታንስ ፎርም ሲደረግ ነው ስታንዳርድ ኢንታልፒ ኦፍ ፎርሜሽን የሚባለው። ሁለተኛ ደግሞ ኤሌመንቶቹ ወይም ደግሞ ያንን ሞሌኪል ለመስራት የሚያገለግሉት ኤሌመንቶች ኢን ስታንዳርድ ስቴት መሆን አለባቸው። ቴምፕሬቸሩ 298 ኬልቪን ወይም 25 ዲግሪ ሴልሺየስ እና አንድ አትሞስፌር መሆን አለበት እና ስታንዳርድ ስቴት ላይ መሆን አለባቸው ማለት አሁን ለምሳሌ ከኦክሲጅን ጋር ቢሆን ሪያክት የሚያደርገው ኦክሲጅን እንደዚህ መጻፍ አይችልም፣ ምክንያቱም ይሄ ስቴብል ፎርም ኦፍ ኦክሲጅን አይደለም። ኦክሲጅን እንደዚህ የኦክሲጅን ሞሌኪሉን ጠቅመን እና ኮንስቲትዩንት የሆኑት ኤሌመንቶች ወይም ኤሌመንቶች በእንትን ነው መሆን ያለባቸው ኢን ስታንዳርድ ስቴት መገኘት አለባቸው። እና ደግሞ ፎርም የሚደረገውን CH4 ፎርም የሚደረግ ቢሆን ኖሮ CH4 አንድ ሞል ነው መሆን ያለበት። እዚህ ጋር ሁለት ከሆነ አይሆንም። ስታንዳርድ ኢንታልፒ ኦፍ ፎርሜሽን ወርክ አያደርግም። አንድ ሞል ኦፍ CH4 ነው ፎርም መደረግ አለበት ማለት ነው። እና ባይ ዴፊኒሽን ደግሞ ስታንዳርድ ኢንታልፒ ኦፍ ፎርሜሽን ኦፍ ደ ሞስት ስቴብል ፎርም ኦፍ ኤሌመንት ዜሮ ነው። አሁን ኦክሲጅን ከሆነ ከCH4 ጋር ቢሆን ሪያክት ያደረገው የዚህን ስታንዳርድ ኢንታልፒ ኦፍ ፎርሜሽን ስንወስድ ባይ ዴፊኒሽን ዜሮ ነው የሚሆነው ማለት ነው። እና በደንብ ፎከስ ማድረግ ያለብን ኤሌመንቶቹ ኢን ስታንዳርድ ስቴት መሆን አለባቸው። ልክ እዚህ ጋር ኦክሲጅን እንደጻፉት ኦክሲጅን በዚህ መልኩ ሊሆን አይችልም እና ደግሞ አንድ ሞል ኦፍ ሰብስታንስ ነው ፎርም መደረግ አለበት ኢንታልፒው ስታንዳርድ ኢንታልፒ ኦፍ ፎርሜሽን እንዲሆን ማለት ነው። እና ደግሞ እዚህ ጋር ቼንጂን ኢንታልፒ ኦፍ ኮምበሽን ላይ እና ይቺኛዋ ምልክት እቺ የዲግሪ የምትመስለዋ ነገር እንትነች ስታንዳርድ መሆኑን ነው የሚያሳየው ስታንዳርድ ስቴት ላይ እንዳለ ማለት ነው። እና አሁን እዚህ ጋር ባይ ዴፊኒሽን ስታንዳርድ ኢንታልፒ ኦፍ ፎርሜሽን ለሞስት ስቴብል ኤሌመንት ዜሮ ነው ብለናል። እና ለኤሌመንት ሲሆን ለፎርሙላቸው የተሰጣቸው ለሰብስታንሶችም ሲሆን ጊቭን ነው ወይም ኮንስታንት ነው። ሃይድሮጅን ብሮማይድ -36.23 ነው እና እያንዳንዳቸው ተሰጧቸዋል የራሳቸው ነበር ማለት ነው። እና ይህንን ከቦክስ ላይ ያየን የነዚህን የሰብስታንሱን መውሰድ እንችላለን። ነገር ግን ሪያክሽን ሲሆን ካልኩሌት ነው የሚደረገው እንጂ ጊቨን አይደለም። ስለዚህ አሁን እዚህ ጋር የምናየው እንዴት ነው ሪያክሽን ሲሆን እንዴት ነው ካልኩሌት የሚደረገው የሚለውን ነው። ኦኬ መጀመሪያ ምንድን ነው የምናደርገው? ፕሮዳክቶች አሉ። በመጀመሪያ ቪዲዮ ላይ እንዳልኩት ፕሮዳክት ይሄ ኢንታልፒ በአማውንት ኦፍ ማተር ላይ ዲፔንድ ያደርጋል ወይም ኤክስቴንሲቭ
ፕሮፐርቲ ነው ያለው። ስለዚህ ፕሮዳክቶቹን ቼንጅ ኢን ኢንታልፒ ኦፍ ፎርሜሽን ኦፍ ፕሮዳክትስ ፕሮዳክቶቹ አሁን እነዚህ ቢሆኑ በነምበር ኦፍ ኮኤፊሽንት እናባዛለን። በኮኤፊሽንታቸው ቁጥር እናባዛቸዋለን። ከዛም በኋላ እንደምራቸዋለን። ያባዛነውን እንደምራለን ማለት ነው። ሰሜሽን ኦፍ ቼንጅ ኢን ኢንታልፒ ኦፍ ፕሮዳክትስ ታይምስ ነምበር ኦፍ ኮኤፊሽንት ወይም የኮኤፊሽንቶቹ ድምር ማለት ነው። እና በእሱ እናባዘዋለን። ከዛ ደግሞ የሪያክታንቱንም እንደዛው ኢንታልፒ ፎርሜሽናቸውን በኮኤፊሽንት እናባዛና የእያንዳንዱን ፕሮዳክት በኮኤፊሽንቱ ካባዛን በኋላ አንድ ላይ እንደምራቸዋለን። እና በኮኤፊሽንት ማባዛት መርሳት የሌለበት ዋነኛው ነገር ነው። ይህን ማስታወስ ነው። ከዛ የኢንታልፒ ፎርሜሽን ኦፍ ፕሮዳክት ማይነስ ኢንታልፒ ፎርሜሽን ኦፍ ሪያክታንት ተደርጎ በቀላሉ መስራት ይቻላል። እና ባለፈው እንዳልኳችሁ ኤግዛምፕሎቹና ኤክሰርሳይሶቹን በሚቀጥለው በሶስተኛው ቪዲዮ ላይ የቻፕተሩን ሙሉ ኤግዛምፕል እና ሙሉ ኤክሰርሳይዝ እንሰራለን። ሶ ቅድም እንዳልኩት ሌላ ሶስተኛው ስታንዳርድ ስቴት ላይ ኮንሲደር የምናደርገው ኢንታልፒ ስታንዳርድ ሞላር ኢንታልፒ ኦፍ ኒውትራላይዜሽን ነው። ያም ስታንዳርድ ሞላር ኢንታልፒ ኦፍ ኒውትራላይዜሽን ማለት አንድ ሞል ኦፍ አሲድ ወይም ቤዝ ኮምፕሊትሊ ኒውትራላይዝ ሲደረግ ያለው ቼንጅ ኢን ኢንታልፒ ነው። ለዚህ መሆን ያለባቸው ስትሮንግ አሲድ እና ስትሮንግ ቤዝ ነው። ምክንያቱም ኮምፕሊትሊ ኒውትራላይዝድ የሚሆኑት እነሱ ስለሆኑ ማለት ነው። ስለዚህ HCl ፕላስ ሶዲየም ሃይድሮክሳይድ ሶዲየም ክሎራይድ እና ዋተርን ሲሰጡ ስታንዳርድ ሂት ኦፍ ኢንታልፒ ኦፍ ኒውትራላይዜሽን አለ እና በቃ ኮምፕሊትሊ ኒውትራላይዝ ሲሆን ያለው ቼንጅ ኢን ኢንታልፒ ነው በአጠቃላይ ማለት ነው። ኤክሰርሳይዞቹን በኔክስት ቪዲዮ እንሰራቸዋለን። እና ቀጣዩ ነገር ደግሞ ሄስስ ሎ ነው። ሄስስ ሎ ማለት ስቴት የሚያደርገው ምንድን ነው? የተለያዩ ፕሮሰሶች አንድ ቼንጅ ፕሮዲውስ ለማድረግ ቢኖሩ በቃ እያንዳንዳቸው ፕሮሰሶች አሁን ለምሳሌ በቀላል ኤግዛምፕል አንድ ሰው ከሾላ ተነስቶ 4 ኪሎ ለመሄድ ከሾላ መገናኛ ሄዶ 4 ኪሎ ሊሄድ ይችላል። ከሾላ ቀበና ሄዶ 4 ኪሎ ሊሄድ ይችላል። ከሾላ ደግሞ 22 ሄዶ 4 ኪሎ ሊሄድ ይችላል። እና ሄስ ሎ የሚለው ምንድን ነው? ከሾላ ተነስቶ 4 ኪሎ ድረስ እንጂ እያንዳንዳቸው ፓዝ ቼንጅ ኢን ኢንታልፒያቸው አንድ አይነት ነው የሚለው። ስለዚህ ከኤ ወደ ቢ ለመሄድ እዚህ ጋር ፓዝ ኤክስ መጠቀም እንችላለን፣ ወይም አንድ ቁጥርም ማለት ነው። ይህንን እንጠቀም እንችላለን። ለዚህ የራሱ ቼንጅ ኢን ኢንታልፒ ይኖረዋል። ከኤ ወደ ቢ ለመድረስ ከእንደገና ወደ ሲ ከዛ ወደ ዲ ከዛ ደግሞ ወደ ቢ ልንሄድ እንችላለን እና 3 ቼንጅ ኢን ኢንታልፒ ሊኖር ይችላል። ስለዚህ ሄስስ ሎ የሚላል ቼንጅ ኢን ኢንታልፒ 1 ኢዝ ኢኳልስ ቱ የእነዚህ ተደምረው ማለት ነው ቼንጅ ኢን ኢንታልፒ 2 ፕላስ ቼንጅ ኢን ኢንታልፒ 3 ፕላስ ቼንጅ ኢን ኢንታልፒ 4 ነው የሚለን እና ምንም አይነት ፓዝ ብንጠቀም ፋይናል እና ኢኒሻል ፖዚሽኑን ካወቅን እዛ ከኢኒሻል ፖዚሽን ወደ ፋይናል ፖዚሽን በየትኛውን ፓዝ ብንሄድ ያለው ኢንታልፒ ቼንጅ ሴም ነው የሚለን። ወይም ቼንጅ ኢን ሂት ኦፍ ሪያክሽን ኮንስታንት ነው በዳይሬክትሊ ቢካሄድም ወይም ስቴፕ ባይ ስቴፕ ከአንድ ቅድም ያልኳችሁ 22 ሄጄ 4 ኪሎ ብሄድ ስቴፕ ባይ ስቴፕ ቢሆን ቀጥታ ከዚህ 4 ኪሎ ታክሲ ቢዝ ዳዝንት ማተር ኮንስታንት ነው የሚሆነው ቼንጅ ኢን ሂት ማለት ነው ኢንታልፒው። ሄስስ ሎን አፕላይ ለማድረግ ማድረግ ያለብን 2 ዋና ዋና ነገሮች አሉ እና ሪያክሽኖቹ ተደምረው መጨረሻ ላይ ፕሮዳክቱ መስጠት ይኖርባቸዋል አንደኛ። እና ያንን ፕሮዳክት ለመስጠት አንዳንዶቹን ሪያክሽኖች ሪቨርስ ልናደርጋቸው እንችላለን። አንዳንዶቹን ደግሞ ኮፊሽንታቸውን በሆነ ቁጥር ማባዛት ሊኖርብን ይችላል። ስለዚህ ሪቨርስ ያደረግናቸውን ሪያክሽኖች ኢንታልፒ ቼንጃቸውን በማይነስ እናባዛቸዋለን ወይም ደግሞ ፖዚቲቭ የነበረውን ኔጌቲቭ የነበረውን ፖዚቲቭ እናደርጋለን። የሚገለበጥ ከሆነ ሚን ኮፊሽንቱን ደግሞ ከሆነ ያባዛ ነው ኢንታልፒውንም በዛው ኮፊሽንት ማባዛት ይኖርብናል ማለት ነው። ይህንን ከጠቀምና ሪያክሽኑ መጨረሻ ላይ ሰማፕ አድርጎ የፈለግነውን ቦታ ላይ ከደረስን ወይም ደግሞ ፋይናል ፕሮዳክቶቹን ካገኘን ቁጥሮቹን መደመር ነው የሚሆነው ማለት ነው። ኤክሰርሳይሶቹን የምናያቸው ይሆናል በኔክስት ቪዲዮ። ሌላው ነገር ደግሞ ቦንድ ኢነርጂ ነው። ቦንድ ኢነርጂ ማለት ኢንታልፒ ሆኖ አንድ ሞል ኦፍ ጋዥየስ ሞለኪውልን በሱ ውስጥ ያለውን አንድ ቦንድ የሆነ ፓርቲኩላር ቦንድ ብሬክ ለማድረግ የሚያስፈልገው ኢንታልፒ ነው። ስለዚህ አንድ ነገር ብሬክ ለማድረግ አሁን ለምሳሌ ጠረጴዛ ለመስበር፣ እስራስም ለመስበር፣ ምንም ለመስበር የሆነ ኢነርጂ አፕላይ ማድረግ አለብን፣ ፎርስ ኤግዘርት ማድረግ አለብን።
ስለዚህ ከኛ ነው የሚወጣው። ስለዚህ ፖዚቲቭ አድርገን ነው የምንወስደው። የሆነ ነገር ፎርስ ኤግዛርት ተደርጎበት ነው እንጂ ጠረጴዛው ስለተሰበረ ወይስ ራሱ ስለተሰበረ ሪሊዝ የሚያደርገው ሂት ወይም ደግሞ ሪሊዝ የሚያደርገው ኢንታልፒ የለም። ነገር ግን እኛ ፎርስ ኤግዛርት እናደርግበታለን እና ጀነራሊ ይሄ ኤነርጂ ኤክስፕረስ የሚደረገው ኢን ኪሎ ጁል ፐር ሞል ነው። ለዳያቶኒክ ሞሊኪውልስ አሁን ለምሳሌ ናይትሮጅን ወይ ኦክሲጅን ወይ ክሎሪን ብቻ እነዚህን እንትን ስንል ቦንዳቸውን ብሬክ ስናደርግ ይህንን ኢዚ ነው አንደርስታንድ ለማድረግ ኢዚ ነው። ይህን ቦንድ ብሬክ ማድረግ ወይ ይህን ቦንድ ብሬክ ማድረግ ወይ ይህን ቦንድ ብሬክ ማድረግ ነው እና አንደርስታንድ ለማድረግ አይከብድም። ነገር ግን ሪያክሽን ሲሆን አሁን ለምሳሌ የሆኑ ሪያክታንቶች ወደ ፕሮዳክት ሲቀየሩ እሱን ለመስራት ትንሽ ከበድ ይላል። አይከብድም ግን ካልኩሌሽን ይፈልጋል። ይሄ ኢዚ ነው። ወይም ደግሞ እንደ ቅድም እዚህ ጋር እንዳልነው ጊቭን ናቸው ቦንድ ኢነርጂያቸው ማለት ነው። ስለዚህ ይሄንን ቦንድ ዲሶሲዬሽን ኤነርጂ ኢንታልፒ ቼንጅ ኦር ሂት ኦፍ ሪያክሽን ብለን ልንለው እንችላለን ማለት ነው። ለሪቨርስ ሪያክሽኑ ወይም ደግሞ የኢንታልፒ ቼንጅ ለሪቨርስ ሪያክሽኑ ቦንድ ፎርሜሽን ነው የሚሆነው። እዚህ ጋር ቦንድ ብሬኪንግ ነበረ፣ የእሱ ኦፖዚት ደግሞ ቦንድ ፎርሜሽን ይሆናል። እዚህ ቦንድ ፎርሜሽን ደግሞ ቦንድ ፎርም ሲያደርጉ ኢነርጂ ሪሊዝ ያደርጋሉ። እዛ ጋር ብሬክ ለማድረግ እኛ ኢነርጂ አፕላይ ያደረግን፣ ቦንድ ፎርሜሽን ሲሆን ደግሞ ኢነርጂ ሪሊዝ ነው የሚያደርጉት። አሁን ለምሳሌ ክሎሪን ሞሌኪሉ ወደ ሁለቱ ክሎሪን አተምስ ሲከፋፈል ለመከፋፈል ሁለት ቦታ ለመቁረጥ ወይም ደግሞ እዚህ ጋር የሰሩትን ቦንድ ለመስበር ወደ 243 ኪሎ ጁል ፐር ሞል ኢንታልፒ ቼንጅ ኢንታልፒ ይኖራል፣ ፖዚቲቭ ማለት ነው። ምክንያቱም ቦንድ ብሬኪንግ ስለሆነ። እዚህ ጋር ደግሞ ክሎሪን አተሞች ሁለት ተደባልቆ ክሎሪን ሞሌኪል ለመስራት ቼንጅ ኢንታልፒ 243 ኪሎ ጁል ፐር ሞል ይሆናል። ኔጌቲቭ ሞር ስቴብል ወደ ሆነ ስቴት ስለተቀየሩ 243 ኪሎ ጁል ፐር ሞል ቼንጅ ኢንታልፒ ወይም ሂት ኤነርጂ ሪሊዝ ያደርጋሉ ማለት ነው። እና ቦንድ ፎርሚንግ ኤክዞተርሚክ ይሆናል። ቦንድ ብሬኪንግ ደግሞ ኢንዶተርሚክ ሪያክሽን ይሆናል፣ ወይም ደግሞ ኢነርጂ ሰፕላይ መደረግ ያለበት ሪያክሽን ይሆናል። ሶ የቅድም ያልኳችሁ ነው ቦንድ ኢነርጂ ፖዚቲቭ ኳንቲቲ ነው፣ ምክንያቱም ኢነርጂ ያስፈልጋል ኬሚካል ቦንዶችን ብሬክ ለማድረግ። በዛ ተቃራኒ ደግሞ ቦንዶች ፎርም በሚያደርጉ ጊዜ በሁለት ጋዥየስ አተምስ መካከል ወይም ሞሌኩላር ፍራግመንትስ ውስጥ እንትን ኢነርጂ ሪሊዝ ነው የሚያደርጉት፣ ምክንያቱም ስቴብል ወደሆነ ስቴት ይሄዳሉ ማለት ነው። እና ቦንድ ኢነርጂ ትልቅ በሆነ ቁጥር ወይም ደግሞ ሪሊዝ የሚያደርጉት ኢነርጂ ትልቅ በሆነ ቁጥር ቦንዱ ስትሮንገር እየሆነ ነው የሚመጣው። ሶ ቦንድ ኢነርጂ ቅድም እንዳልኳችሁ ለሞሌኪሎች ከሆነ አሁን እዚህ ጋር እንዳልነው እኚህን ብሬክ ለማድረግ ከሆነ ወይም እነዚህን ቦንዶች ፎርም ለማድረግ ከሆነ ኢዚየር ነው። ነገር ግን ለሪያክሽኖች ሲሆን ኬሚስቶች በሶስት ነገር ይከፋፍሉታል። መጀመሪያ ምንድን ነው ሪያክታንቶች አሉ። አሁን ለምሳሌ ሪያክታንቱ ሜቴን ቢሆን ምንድን ነው የሚያደርጉት? ጋዥየስ ሪያክታንት አለ። ከዛም በኋላ ወደ ጋዥየስ አተም ይቀይሩታል። ካርበን፣ ሃይድሮጅን፣ ሃይድሮጅን፣ ሃይድሮጅን። ይሄን ቦንድ እና ይሄን ቦንድ ብሬክ ያደርጉታል እንደ አስፈላጊነቱ ማለት ነው። ሁለቱ ቦንድ ብቻ ሊሆን ይችላል መሰበር ያለበት፣ ግን እንደ አስፈላጊነቱ ቦንዶቹን ብሬክ ያደርጓቸውና ወደ ጋዥየስ አተሞች ይቀይሯቸዋል። ከዛም በኋላ ካርበን ከኦክሲጅን ጋር ቢሆን የሚያያዘው ወደ ካርበን ዳይኦክሳይድ ቢሆን ሌላ ቦንድ ፎርም ይደረጋል እና ሃይድሮጅንም ሌላ ነገር ጋር ኮምባይን የሚያደርጉ ቢሆኑ ሌላ ቦንድ ፎርም ያደርጋሉ ማለት ነው። ስለዚህ መጀመሪያ ይከፋፍሏቸዋል፣ ይቆራረጧቸውና ከዛ ነው እንደ አዲስ ከሌላ ወይ እርስ በርሳቸው ወይ ደግሞ ከሌላ ኤሌመንቶች ጋር አያይዘው ጋዥየስ ፕሮዳክት የሚሰጡት ማለት ነው። ስለዚህ ይህንን ካልኩሌት ለማድረግ ቦንድ ኢነርጂ ለመስበር ያስፈልጋል፣ እኚህን ሪያክታንቶችን ለመስበር። እንደገና ደግሞ ፕሮዳክቶቹ ጋር ደግሞ ፎርም ሲደረግ ሌላ ቦንድ ኢነርጂ ያስፈልጋል። ቼንጂን ኢንተልፒ ሰሜሽን ኦፍ ቦንድ ኢነርጂ ኦፍ ቦንድ ብሮክንን እንደዚህ ብንለው ማይነስ ሰሜሽን ኦፍ ኢንተልፒ ኦፍ ቦንድ ፎርም ይሆናል። ይሄ ቦንድ ብሬክ ለማድረግ ፖዚቲቭ ነው፣ እኛ የምናስገባው ኢነርጂ ፖዚቲቭ ነው የሚሆነው። እዚህ ጋር ግን ቦንድ ፎርም ለማድረግ ደግሞ ሪሊዝ ነው የሚያደርጉት፣ ወይም ስቴብል እየሆኑ ስለመጡ ኢነርጂ ሪሊዝ ያደርጋሉ።
ስለዚህ ይሄ ኔጌቲቭ ነው ማለት ነው። ለዛ ነው እዚህ ጋር ማይነስን የምንጠቀመው። ቁጥሩን ስንከት ቦንድ ኢነርጂ ነው የተሰጠን እና ቦንድ ፎርሜሽን ይሁን ቦንድ ብሬኪንግ ይሁን የተነገረ ነገር የለም። ጀስት ቁጥሮች ብቻ ናቸው ያሉት እዚህ ጋር ማለት ነው። እና ቁጥሮቹን እዚህ ጋር ቦንድ ብሬኪንግ እናስገባዋለን። ጀስት ነምበሩን እዚህ ጋርም ነምበሩን እናስገባዋለን። ግን ቦንድ ፎርሜሽን ኢነርጂ ሪሊዝ ስለሚያደርግ ማይነስ ሳይን ተደርጓል ማለት ነው። ጀስት ግን እኛ ይሄ ማይነስ ሳይን ስላለ ኦልሬዲ ስለተከተተ ነምበሮቹን ብቻ ነው የምንከተው። አሁን 463 ብሬክ ያደረግነው ቦንድ ይሄ ብቻ ቢሆን 436 ማይነስ ይሄን ፎርም ማድረግን ብንል ጀስት አሲዩም ስናደርግ 389 ነው የምናደርገው። ጀስት ቦንድ ኢነርጂ የተሰጠን ፖዚቲቭም ኔጌቲቭም አይደለም ለማለት ነው። ስለዚህ ሪያክታንቶቹን መጀመሪያ እንቆራርጣቸዋለን፣ ወደ አተሞች ይቀየራሉ። ከዛ ደግሞ አተሞቹን ከእንደገና አንድ አዲስ ነው የምናያይዛቸው ማለት ነው። የመጨረሻው ሴክሽን ነው መሰለኝ። የመጨረሻው ሴክሽን ስለ ኢንትሮፒ እና ሰከንድ ሎው ኦፍ ቴርሞዳይናሚክስ ነው የሚያወራው እና ቪዲዮ ዋን ያላያችሁት ካላችሁ ሊንኩን ኢን ዘ ዲስክሪፕሽን ቦክስ አስቀምጥላችኋለሁ እና እዛ ላይ ስለ ስፖንቴኒየስ ፕሮሰስ እና ስለ ነን ስፖንቴኒየስ ፕሮሰስ አውርተናል። ዲፍረንሳቸው ምንድን ነው እና ምንድን ናቸው የሚለውን አይተን ነበረ። ስፖንቴኒየስ ፕሮሰስ ማለት ኤክስተርናል ኢንፍሉዌንስ ምንም አይነት ኤክስተርናል ኢንፍሉዌንስ ሳያስፈልገው በራሱ የሚካሄድ ፕሮሰስ ማለት ነው። አሁን ለምሳሌ አይስን በ25 ዲግሪ ሴልሲየስ ላይ አንድ ሩም ውስጥ አምተን ብናስቀምጠው ምንም ሳናደርገው ሜልት ያደርጋል። ውሃን ደግሞ ከ0 ዲግሪ ሴልሲየስ በታች ፍሪጅ ውስጥ ብንከተው ምንም ሳናደርገው ፍሪዝ ያደርጋል እና በራሳቸው ኦከር የሚያደርጉ ፕሮሰሶች ስፖንቴኒየስ ፕሮሰስ በመባል ይታወቃሉ። ሌላው ደግሞ መጽሐፉ ላይ የተሰጠው ኤግዛምፕል አሲድ እና ቤዝን ብንደባለቃቸው ሃይድሮኒየም እና ሃይድሮክሳይድ አዮኖች ስፖንቴኒየስሊ ኮምባይን ያደርጋሉ፣ ምንም አይነት ኤክስተርናል የሆነ ኢንፍሉዌንስ አያስፈልጋቸው ማለት ነው። እና እኚህም ፕሮሰሶች በራሳቸው የሚካሄዱ ፕሮሰሶች ስፖንቴኒየስ ፕሮሰስ እንላቸዋለን። ነገር ግን በራሳቸው ኦከር የማያደርጉ የሌላ ኤክስተርናል ኢንፍሉዌንስ የሚፈልጉ ፕሮሰሶች ደግሞ ነን ስፖንቴኒየስ ፕሮሰስ በመባል ይታወቃሉ። አሁን ለምሳሌ አይስ ከፍሪጅ አውጥተን አንድ ሩም ውስጥ ብናስቀምጠው እና እንዳይቀልጥ ብንፈልግ የሆነ ኤክስተርናል ኢንፍሉዌንስ ያስፈልገዋል እንጂ ጀስት ስላስቀመጥ ነው ይቀልጣል እንጂ አለመቅለጥ አይችልም። ስለዚህ የሆነ ኤክስተርናል ኢንፍሉዌንስ ያስፈልገዋል። እንዲሁም ደግሞ ፍሪጅ ውስጥም ከተነው ፍሪዝ እንዳያረግ ስንፈልግ የሆነ ኤክስተርናል ኢንፍሉዌንስ ያስፈልገዋል እና የዛ የስፖንቴኒየስ ፕሮሰስ በተቃራኒ መንገድ እንዲሄድ ከፈለግን ነን ስፖንቴኒየስ ፕሮሰስ ይሆናል ማለት ነው። እና ፕሮሰሱ ስፖንቴኒየስ ነው ማለት ወይም ደግሞ ዊዛውት ኤክስተርናል ኢንፍሉዌንስ ኦከር ያደርጋል ማለት ግን እኛ ማየት በምንችለው ሬት ፕሮሰሱ ይካሄዳል ማለት አይደለም። አሁን ለምሳሌ አሲድ ቤዝ ኒውትራላይዜሽን ሪያክሽን ላይ በጣም ፈጣን ነው፣ ወዲያውኑ ነው ኒውትራላይዝድ የሚሆነው። ሃይድሮኒየም አዮን እና ሃይድሮክሳይድ አዮን ወዲያውኑ ነው ኮምባይን የሚያደርጉት፣ ስፖንቴኒየስሊ ነው ኮምባይን የሚያደርጉት። ነገር ግን ረስቲንግ ኦፍ አይረን ላይ አይረኑ ረስት ለማድረግ ረዥም ጊዜ ሊፈጅበት ይችላል፣ ቶሎም ረስት ሊያደርግ ይችላል። ስለዚህ ሁለቱም ስፖንቴኒየስ ፕሮሰሶች ሆነው ሳሉ እንትናቸው የሚወስድባቸው ጊዜ የተለያየ ጊዜ ነው እና ስለዚህ ስፖንቴኒቲ ኦፍ ሪያክሽን አወቅም ማለት ፕሮሰሱ ቶሎ ሀፕን ያደርጋል ወይስ ቀስ ብሎ ሀፕን ያደርጋል የሚለውን አወቅም ማለት አይደለም። ስፖንቴኒየስ ሆኖ ቶሎ ኦከር የሚያደርጋለ፣ ስፖንቴኒየስ ሆኖ ደግሞ ረዥም ጊዜ የሚፈጅበት ፕሮሰሶች አሉ ማለት ነው። እና ቪዲዮ ዋን ላይ ይህንን ብለናል። ቴርሞዳይናሚክስ ዳይሬክሽን እና ኤክስተንት ኦፍ ሪያክሽን ወይም ደግሞ ስፖንቴኒቲ ኦፍ ሪያክሽን ይነግረናል። እና ደግሞ እሱ ከነገረን በኋላ ወዴት ዳይሬክሽን ነው የሚሄደው፣ ሪቨርሰብል ሪያክሽን ከሆነ ወደ ፎርዋርድ ሪያክሽን ነው ወይስ ሪቨርስ ሪያክሽኑ ላይ ነው ፌቨር የሚደረገው የሚለውን ይነግረናል። ነገር ግን ስለ ስፒዱ ምንም አይነግረንም ቴርሞዳይናሚክስ ብለን ነበር እና ስለዚህ የሚነግረን ፊልድ ኦፍ ኬሚስትሪ ካይኔቲክስ ይባላል። ካይኔቲክስ ነው ስፒድ ኦፍ ሪያክሽን የሚነግረን። ቴርሞዳይናሚክስ ግን ስፖንቴኒቲ እና ወዴት ዳይሬክሽን እንደሚሄድ ነው የሚነግረን ማለት ነው። ከዚህ በፊት በነበሩት ሴክሽኖች ላይ ቼንጂን ኢንተልፒ ሪያክሽኑ ፌቨረብል ነው ማለትም ኢን ፎርዋርድ ዳይሬክሽን መሄድ ይችላል ወይስ አንፌቨረብል ነው ወደኋላ ነው መሄድ የምፈልገው የሚለውን አይተን ነበር እና
ትልቅ ኔጌቲቭ ያላቸው አሁን ለምሳሌ ማይነስ 243.7 ኪሎ ጁል ቼንጂንግ ኢንተልፒ ያላቸው ማይነስ 593 ኪሎ ጁል። አሁን እነዚህን ሁለቱን ብናይ ይሄኛው ሪያክሽን በጣም ትልቅ ሂት ኤነርጂ ነው ሪሊዝ ያደረገው። በዛ ምክንያት በጣም ሪያክሽኑ መካሄድ ይፈልግ ነበር ወይም ፌቨራብል የሆነ ሪያክሽን ነው። ለዛ ነው ትልቅ ኔጌቲቭ ነምበር የሰጠው። ይህም እንዲሁ ፌቨራብል ሪያክሽን ነው፣ ግን ከዚህ አንጻር ሲታይ ይሄኛው የበለጠ ወደ ፎርዋርድ ዳይሬክሽን የመሄድ እንትኑ አለው ምንድነው አዝማሚያ ያለው እና ትልቅ ኔጌቲቭ ነምበር ከሆነ ወይም ደግሞ ኤግዞተርሚክ ሆኖ ሪያክሽኑ በደንብ ኤግዞተርሚክ ሲሆን ወይም ትልቅ ቁጥሩ በጣም ትልቅ በሆነ ቁጥር ስፖንቴኒየስ ነው ፕሮሰሱ ወይም በራሱ ይካሄዳል። ለዛ ነው ስለሚፈልገውም ነው ብዙ ኢነርጂ ሪሊዝ የሚያደርገው። ምንድነው ፎርም ካደረገ በኋላ ፕሮዳክቱን ብዙ ኢነርጂ ሪሊዝ የሚያደርገው ምንድነው ሪያክሽኑን ይፈልገው ነበር ወይም ደግሞ ኮምባይን አድርገው እነዛ ሪያክታንቶች ያንን ፕሮዳክት መስጠት ይፈልጉ ነበር ማለት ነው። የዛኔ ትልቅ ሂት ኤነርጂ ሪሊዝ ያደርጋሉ። ይሄ ፕሮሰስ መካሄድ ስለሚፈልግ ስለነበር ወይም ደግሞ በደንብ ፌቨራብል የሆነ ሪያክሽን ስለሆነ ስፖንቴኒየስ ፕሮሰስ ይባላል ማለት ነው። እና አንዳንድ ፕሮሰሶች ደግሞ ትልቅ ፖዚቲቭ ይሆናሉ። 243 ማለት እኛውን ኢንዶተርሚክ ሪያክሽኖች ናቸው። ማለትም ትልቅ እንደዚህ አይነት 243.7 ኪሎ ጁል ፎርስ ሂት ኤነርጂ ለራሳቸው ወስደው ነው ወይም አብዞርብ አድርገው ነው ፕሮዳክቱን ፎርም ያደረጉት ማለት ነው። እና እንደዚህ አይነት ሪያክሽኖች ነን ስፖንቴኒየስ ሪያክሽኖች ናቸው ወይም ነን ስፖንቴኒየስ ፕሮሰሶች ናቸው። ምክንያቱም በራሳቸው መካሄድ አይፈልጉም፣ ሌላ ኤክስተርናል ኢንፍሉዌንስ ፈልገው ነው የተካሄዱት ማለት ነው። ስለዚህ ቼንጂንግ ኢንተልፒ ስለ ሪያክሽኑ ስፖንቴኒቲ የተወሰነም ቢሆን ይነግረናል። ሙሉ ለሙሉ ባይነግረንም የተወሰነ ይነግረናል ማለት ነው። ሌላኛው የኬሚስትሪ የቴርሞዳይናሚክስ ፕሮፐርቲ ኢንትሮፒ ነው። ኢንትሮፒ ማለት ከዲግሪ ኦፍ ራንደምነስ ጋር የተገናኘ ተርም ነው እና ራንደምነስ ወይም ዲስኦርደር ነው የሚነግረን ምን ያህል እንትን እንዳለ ይሄ ምንድነው ዲስኦርደር እንደሆነ አንድ ሲስተም ይነግረናል። እና ቼንጂንግ ኢንትሮፒ ካልኩሌት ለማድረግ የምናደርገው ምንድነው ቼንጂንግ ኢንትሮፒ ኦፍ ሪያክሽን ማለት ሰሜሽን ኦፍ ዘ ፕሮዳክትስ ማይነስ ሪያክታንትስ ነው ማለት ነው። እና ይሄ ምንድነው የፕሮዳክቶቹን ኢንትሮፒ እንደምራቸዋለን አንድ ላይ በኮፊሽንት እያባዛን እያንዳንዱ ማለት ነው። አሁን ይሄ እንደዚህ ቢሆን የፕሮዳክቱ ሲ ከዛ ኢንትሮፒ ኦፍ ሲ ዲ ታይምስ ኢንትሮፒ ኦፍ ዲ ኤ ታይምስ ኢንትሮፒ ኦፍ ኤ ቢ ታይምስ ኢንትሮፒ ኦፍ ቢ ያደረገን ካባዛናቸው በኋላ እንደምራቸውና የፕሮዳክቱን ኢንትሮፒ ማይነስ የሪያክታንቱን ኢንትሮፒ ነው። ከዛም በኋላ የምናገኘው ነበር ግሬተር ዛን 0 ከሆነ ራንደምነሱ ጨምሯል ወይም ዲስኦርደሩ ጨምሯል ማለት ነው። ምክንያቱም የፕሮዳክቱ ከሪያክታንቱ ሲበልጥ ነው ቼንጂንግ ኢንትሮፒ ግሬተር ዛን 0 የሚሆነው። በዛን ጊዜ ኢንትሮፒ ጨምሯል ማለት እንችላለን። ሌላው ደግሞ ኢንትሮፒ ቼንጂንግ ኢንትሮፒ ሌስ ዛን 0 ከሆነ የፕሮዳክቱ ከሪያክታንቱ ያንሳል ማለት ነው። ስለዚህ የፕሮዳክቱ ኢንትሮፒ ካነሰ ኢንትሮፒ ቀንሷል በዚህ ሪያክሽን ውስጥ ማለት ነው በአጠቃላይ ጀነራሊ። እና እዚህ ጋር ምንድነው ኢንትሮፒ ኢንቴንሲቭ ፕሮፐርቲ ነው ወይስ ኤክስቴንሲቭ ፕሮፐርቲ ነው ይላል። እና እዚህ ጋር ነምበሮች ኮፊሽንቶቹ ማተር አድርገዋል፣ ለዛ ነው ያባዛናቸው። ስለዚህ አሁን ይህን ኮፊሽንት ኤን ወደ ቢ ቢቀይረው ቢን ወደ ኤ ቢቀይረው ለውጥ ያመጣል እና በዛ ምክንያት አማውንት ኦፍ ማተር ላይ ዲፔንድ ያደርጋል። ለዚህ ኢንትሮፒ ኤክስቴንሲቭ ፕሮፐርቲ ነው፣ ምክንያቱም ኮፊሽንቶቹ ማተር አድርገዋል እዚህ ጋር ኢንትሮፒን ካልኩሌት በማድረጊያ ፕሮሰሱ ላይ ማለት ነው። ኦኬ እዚህ ጋር ስታንዳርድ ኢንትሮፒ አት 298 ኬልቪን እና አት ሌላ ቴምፕሬቸር ሪላቲቭሊ ሴም ናቸው። ስለዚህ እዚህ ጋር 298 በንጽፍም ያን ያህል ዲፍረንስ የለውም ነው የሚለው እና ይቺ እንደነገርኳችሁ ስታንዳርድ ነው የሚያሳየው እና አት 298 ኬልቪን ወይም 25 ዲግሪ ሴልሺየስ እና አትሞስፌሪክ ፕሬሸሩ ደግሞ
አትሞስፌር ላይ ኦከር ያደርጋል ማለት ነው። ሶ ቅድም እንዳልኩት ኢንታልፒ ስለ ስፖንቴኒቲ ኦፍ ፕሮሰስ በተወሰነ መልኩ ይነግረናል፣ ሙሉ ለሙሉ ባይነግረንም። ኢንትሮፒውም እንደዛው የተወሰነ ይነግረናል። ስለዚህ ኢንትሮፒና ስፖንቴኒቲን ደግሞ ኢንትሮፒና ስፖንቴኒቲን የሚያገናኘው የሆነ ሎ ተፈጠረ ማለት ነው። ያም ሰከንድ ሎ ኦፍ ቴርሞዳይናሚክስ ነው። ሰከንድ ሎ ኦፍ ቴርሞዳይናሚክስ ምንድነው የሚለው? ስፖንቴኒየስ ፕሮሰሶች ላይ ኢንትሮፒ ኦፍ ዘ ዩኒቨርስ ይጨምራል። ኢኩሊብሪየም ፕሮሰስ ከሆነ ደግሞ ኢንትሮፒው አንቼንጅ ነው ወይም ቼንጅ ኢንትሮፒው ዜሮ ነው የሚሆነው ነው የሚለን እና ፕሮሰሱ ስፖንቴኒየስ በሆነ ጊዜ ቼንጅ ኢንትሮፒ ግሬተር ዛን ዜሮ ነው። ቼንጅ ኢንትሮፒ ደግሞ ዜሮ ከሆነ ደግሞ ኢኩሊብሪየም ፕሮሰስ ነው የሚለን። ለዩኒቨርሱ ነው፣ ኢንትሮፒ ኦፍ ዘ ዩኒቨርስ ነው እዚህ ጋር ማየት አለብን። ስለዚህ ኢንትሮፒ ኦፍ ዘ ሲስተም ኢንትሮፒ ኦፍ ዘ ዩኒቨርስ ማለት ኢንትሮፒ ኦፍ ዘ ሲስተም ፕላስ ኢንትሮፒ ኦፍ ዘ ሰራውንዲንግ ነው፣ የሁለቱ ኮምቢኔሽን ነው። ስለዚህ እዚህ ጋር ሰራውንዲንጉ ጨመረ ቀነሰ ግሬተር ዛን ዜሮ ስለሆነ አይደለም የሚለው፣ ኢንትሮፒ ኦፍ ዘ ዩኒቨርስ ኢን ጀነራል ነው። የሁለቱን ደምር ኢንትሮፒ ኦፍ ዘ ዩኒቨርስ ነው። እዚህ ጋር ግሬተር ዛን ዜሮ ሲሆን ስፖንቴኒየስ ነው የሚለው እና ደግሞ አንቼንጅድ ሲሆን ደግሞ ኢኩሊብሪየም ፕሮሰስ ነው የሚለው ማለት ነው። ሶ እዚህ ጋር ሰማቸው ነው ግሬተር ዛን ዜሮ እና ደግሞ ሰማቸው ኢዝ ኢኳል ቱ ዜሮ ሲሆን ኢኩሊብሪየም ፕሮሰስ ነው ይላል። ሶ ስፖንቴኒየስ ፕሮሰስ ከሆነ ሰከንድ ሎ ኦፍ ቴርሞዳይናሚክስ ምንድን ነው የሚለን? ኢንትሮፒ ኦፍ ዘ ዩኒቨርስ ግሬተር ዛን ዜሮ ነው የሚለው እና ያም ግሬተር ዛን ዜሮ ይሁን እንጂ ይሄኛው ፖዚቲቭ ይሁን ይሄኛው ኔጌቲቭ ይሁን ምንም የሚነግረን ነገር የለም። ስለዚህ ይሄኛው ፖዚቲቭ ሆኖ ይሄኛው ኔጌቲቭ መሆን ይችላል፣ ይሄኛው ኔጌቲቭ ሆኖ ይሄኛው ፖዚቲቭ መሆን ይችላል እና ደግሞ ሁለቱም ፖዚቲቭ መሆን ይችላሉ። ነገር ግን ሁለቱም ኔጌቲቭ መሆን አይችሉም፣ ምክንያቱም ግሬተር ዛን ዜሮ መምጣት ስላለበት ማለት ነው። እና ሪስትሪክሽን አላስቀመጠም። ኢንትሮፒ ኦፍ ዘ ሲስተም ፖዚቲቭ ይሁን ኢንትሮፒ ኦፍ ዘ ሰራውንዲንግ ፖዚቲቭ ይሁን ብሎ ምንም አይነት ሪስትሪክሽን አላስቀመጠም። ብቻ ድምራቸው ግሬተር ዛን ዜሮ ይሁን ነው የሚለው። ሁለተኛው ግን ሪስትሪክት አድርጎታል። ምንድነው? ኢንትሮፒ ኦፍ ዘ ዩኒቨርስ ከዜሮ ጋር እኩል መሆን አለበት ነው የሚለው። ስለዚህ ኢንትሮፒ ኦፍ ዘ ሲስተም እና ኢንትሮፒ ኦፍ ዘ ሰራውንዲንግ ሁለቱ እኩል ኢን ማግኒቲዩድ ግን ሳይናቸው ኦፖዚት ነው መሆን ያለበት ማለት ነው። እና እዚህ ጋር በደንብ ማለት ያለባችሁ ፎከስ ማድረግ ያለባችሁ ኢንትሮፒ ኦፍ ዘ ዩኒቨርስ ነው። ሰከንድ ሎ ኦፍ ቴርሞዳይናሚክስ ላይ እንትን ያለ የተጠቀመው ስፖንቴኒቲን ለመግለጽ። ሶ ኢንትሮፒም ኢንታልፒም ለስፖንቴኒቲ ኦፍ ሪያክሽን የየራሳቸው እንትን አላቸው፣ ሚና ወይም ኮንትሪቢዩሽን አላቸው። ስለዚህ አንድ ሰው ኢንትሮፒ ብቻ ተሰጥቶት ኢንትሮፒውን በማየት ስፖንቴኒየስ ነው ይሄ ፕሮሰስ ማለት አይችልም። እንዲሁም ኢንታልፒው ብቻ ተሰጥቶት ኢንታልፒውን ብቻ በማየት ስፖንቴኒየስ ነው ማለት አይችልም። ሁለቱን ኮምባይን የሚያደርግ አንድ ሌላ ጊብስ ፍሪ ኤነርጂ የሚባል ሌላ ፎርሙላ መጣ እና ይህም ፎርሙሌት የተደረገው በጂ ነው። ጂ ኢንታልፒ ማይነስ ቴምፐሬቸር ታይምስ ኢንትሮፒ ነው እና ኢንታልፒን ሁለቱ ኢንትሮፒንም ኢንታልፒንም አንድ ላይ አድርጎ ስለ ሪያክሽን ስፖንቴኒቲ የሚነግረን ሌላ እንትን ነው፣ የኬሚስትሪ ተርም ነው። ጊብስ ፍሪ ኤነርጂ ወይም ፍሪ ኤነርጂ ቼንጅ ይባላል እና ቲ አብሶሉት ቴምፕሬቸር ነው ወይም ደግሞ 298 ኬልቪን ነው። አት ኮንስታንት ቴምፕሬቸር ከሆነ ፕሮሰሱ ኦከር የሚያደርገው ሶስቱ ቼንጅ ሊያደርጉ ይችላሉ። ጊብስ ፍሪ ኤነርጂም ኢንታልፒም ኢንትሮፒም ቼንጅ ሊያደርጋሉ፣ ግን ቲ ኮንስታንት ቴምፕሬቸር ነው። ስለዚህ የእነዚህን ቼንጆች ኮንሲደር እናደርጋለን ማለት ነው። እና እዚህ ጋር ጊብስ ፍሪ ኤነርጂ ጊብስ አናምቢጊየስ ፕሬዲክሽን ይላል እና ይሄ ጊብስ ፍሪ ኤነርጂ የሚሰጠን አናምቢጊየስ የሆነ ፕሬዲክሽን ነው፣ ማለትም የማያሻማ ነው። ኢንታልፒን ብቻ ከተጠቀምኩ ኢንትሮፒስ ምን እንል ነበር? በኢንታልፒ ስፖንቴኒቲን ለመግለጽ ማለት ነው። በኢንትሮፒም ለመግለጽ እንዲሁ ኢንትሮፒን ብቻ ከተጠቀምኩ ኢንታልፒስ እንላለን። ስለዚህ ጊብስ ፍሪ ኤነርጂ ደግሞ ሁለቱንም አንድ ላይ ያደረጋቸው። ስለዚህ አናምቢጊየስ ነው ወይም ምንም የማያሻማ ፕሬዲክሽን ነው ለስፖንቴኒቲ ኦፍ ሪያክሽን የሚሰጠው። ምክንያቱም የኢፌክት ኦፍ ቦዝ ኢንታልፒ እና ኢንትሮፒን ስለሚከት ማለት ነው። ቴምፕሬቸር ፖዚቲቭ ቫሊዩ ነው እና ቴምፕሬቸሩ ፖዚቲቭ ቫሊዩ ነው ወይም አብሶሉት ቴምፕሬቸር ነው ስላለን እዛ ጋር
ይሄንን ፎርሙላ በመጠቀም ነምበሮቹ ሳይሰጡን ነገር ግን የነምበሮቹ ሳይን ሰጡን ፖዚቲቭ ወይም ኔጌቲቭ መሆናቸውን ስፖንቴኒቲ ኦፍ ሪአክሽን ፕሪዲክት ማድረግ እንችላለን። እና 4 ኬዞች አሉ። 5 የኛውን ከተቆጠረ 5 ፕሮሰሶች ኬዞች አሉ። የመጀመሪያው ቼንጅ ኢን ኢንታልፒ ሌዛን 0 ከሆነ ወይም ኔጌቲቭ ከሆነ ይሄ ግን ፖዚቲቭ ከሆነ ሶ ቼንጅ ኢን ኢንታልፒ ፖዚቲቭ ነው አይ ሚን ኔጌቲቭ ነው። ኢንትሮፒ ግን ፖዚቲቭ ነው በኔጌቲቭ ሲባዛ ኔጌቲቭ ሶ ሰማቸው ወይም ዲፍረንሳቸው ኔጌቲቭ ነው የሚመጣ ማለት ነው። እና ኔጌቲቭ ስለሚመጣ ቼንጅ ኢን ጂ less than 0 which is spontaneous process ማለት ነው። ሁለተኛው ኬዝ ደግሞ h minus ts ይሄ ፖዚቲቭ ሲሆን እና ደግሞ ይሄ ኔጌቲቭ ሲሆን ይሄ ፖዚቲቭ አለ በኔጌቲቭ ሲባዛ ፖዚቲቭ ሶ ሰማቸው ፖዚቲቭ ይሆናል ነን ስፖንቴኒየስ ፕሮሰስ ይሆናል ማለት ነው። እኚህን የምንጠቀማቸው ቁጥር ሳይሰጥ ጀስት ዘ ሳይን ኢንትሮፒው ቼንጅ ኢንትሮፒ ፖዚቲቭ ነው ቼንጅ ኢንታልፒ ኔጌቲቭ ነው እየተባለ ሲሰጠን ለማወቅ ነው ይሄንን የምንጠቀመው። ሶስተኛው ደግሞ ቼንጅን ማይነስ ቲ ቼንጅን ኤስ ይሄ ፖዚቲቭ ነው ይሄ ፖዚቲቭ ነው ሶ ይሄ ፖዚቲቭ እንዳለ ይሆናል ይሄ ደግሞ ኔጌቲቭ ሆነ። ሶ እዚህ ላይ ሁለት ኬዞች አሉ። አንደኛው ቼንጅን ኢንታልፒ ከቼንጅን ቲ ታይምስ ቼንጅን ኢንትሮፒ በሚበልጥበት ጊዜ ነው። ይሄ ከበለጠ ፖዚቲቭ ይሆንና ፖዚቲቭ ፕሮሰሱ ነን ስፖንቴኒየስ ይሆናል። ቼንጅን ኤች ቲ ቼንጅን ኤስ ከሆነ ደግሞ ኔጌቲቭ ይሆንና ስፖንቴኒየስ ይሆናል። አራተኛው ደግሞ ቼንጅን ኢንትሮፒ ማይነስ ቲ ቼንጅን ኤስ ከዛ ይሄኛው ኔጌቲቭ ሲሆን ይሄኛውም ደግሞ ኔጌቲቭ ሲሆን ነው። በዚህ ኬዝ ላይ ይሄ ኔጌቲቭ ነው ይሄ በኔጌቲቭ ስለሚባዛ ፖዚቲቭ ይሆናል። ሶ እዚህም ጋር ሁለት ኦፕሽኖች አሉን። አንደኛ ይሄ ከበለጠ ነው ኢንታልፒው ከኢንትሮፒው እና ከቴምፕሬቸር ፕሮዳክት ከበለጠ በዚህ እንደዚህ በሚሆንበት ጊዜ ይሄ ኔጌቲቭ ነው ይሄ ፖዚቲቭ ነው ስለዚህ ኔጌቲቭ ከበለጠ ኔጌቲቭ ይሆናል ወይም ስፖንቴኒየስ ፕሮሰስ። ሌላኛው ደግሞ ቼንጅን ኢንታልፒው ከፕሮዳክት ኦፍ ቴምፕሬቸር ታይምስ ኤንትሮፒ ካነሰ ፖዚቲቭ ይሆንና ነን ስፖንቴኒየስ ይሆናል ማለት ነው። ቼንጅን ጊብስ ፍሪ ኤነርጂ 0 ከሆነ ፕሮሰሱ አት ኢኩሊብሪየም ነው ወይም ደግሞ በየትኛውም ዳይሬክሽን ፕሮሰሱ እንዲሄድ የሚያደርገው ነገር የለም ምንም አይነት ድራይቪንግ ፎርስ የለም። ስለዚህ ቼንጅ ኢንትሮፒ 0 ከሆነ ፕሮሰሱ አት ኢኩሊብሪየም ነው ስፖንቴኒየስም ነን ስፖንቴኒየስም ብለን እንትን ጀጅ ለማድረግ ወይም ደግሞ ምን ካቴጎራይዝ ልናደርገው አንችልም ማለት ነው። ይሄ ነው ኬሚስትሪ እዚህ ድረስ ነው። በሶስተኛ ቪዲዮ ደግሞ የቻፕተሩን ኤክሰርሳይዞች እና ኤግዛምፕሎች እንሰራለን እና ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት እንኳን ተርን ኦፍ ሆኗል ኮሜንት ሴክሽኑ እና እሱን እስከማበራው ድረስ ኢንስታግራም ላይ ቴክስት ማድረግ ትችላላችሁ የትኛውን ቻፕተር ከበር ማድረግ እንደምፈልጉ ወይም ያልገባችሁ ቻፕተር ወይም አብረን ብንሰራው የምትሉ ቻፕተር ካለ እሱን ቴክስት አድርጉልኝ። አመሰግናለሁ። በኔክስት ቪዲዮ እስከምንገናኝ ድረስ ቻው።